ሰላም እንዴት ናችሁ በዚህኛው ቪዲዮ ላይ ያው ስለ የስክሌታል መሰል ኮምፖኔንት ኮኔክቲቭ ቲሹ የሚባሉትን ኮምፖኔንት እናያለን ማለት ነው ያው ከዚህ በፊት በነበረን ቪዲዮ ላይ ስለ ስክሌታል መሰል እያየን ነበረ እና እስክሌታል መሰል ውስጥ አንደኛው ኮምፖኔንት ቦን ስለ ቦን እያየን ነበረ የቦን ታይፖችን እያየን ነበረ እያንዳንዱ ታይፕ ውስጥ ማለት ስንከፋፍል ምን ላይ ቤዝድ ሆነ እንደከፋፈልን ማለት ፖዚሽናቸው ላይ ቤዝድ በመሆን ወደ አግዣል እና አፔንዲንኩላር ስክሪተን ብለን ከፍለናል ሼፓቸው ላይ ቤዝድ በመሆን ደግሞ ሎንግ ቦን ሾርት ቦን ፍላት ቦን እና ኢሬጉላር ቦን በማለት ከፍለናል እና በእያንዳንዱ ምድብ ውስጥ ያሉትን ቦን ታይፖችን ስናይ ነበረ ማለት ነው በዚኛው ቪዲዮ ላይ ስለምንድነው የምናየው ሌላኛው የእስክሌታል መሰል ኮምፖኔንቶችን ነው የምናየው ኮኔክቲቭ ቲሹ የተባሉትን ማለት ነው እነዚህም ካርትሌጅ ቴንዶንስ ሊጋመንት የሚባሉትን እነዚህን እናያለን ምንድነው ካርትሌጅ የሚባለው የቴቱ ጋር ነው የምናገኘው የሚለውን ስናይ ካርትሌጅ ፕሮቫይድ ፍሊክሲቪል ኤንድ ኢላስቲሲቲ ስትራክቸር ሰፖርት ፎር ሰርቴን ስትራክቸር ኢን አዳልት ሁማንስ ምንድነው ይሄ ካርትሌጅ የሚባለው ምንድነው ፍሌክሲብል የሆነ ስትራክቸር ነው ያለው ፍሌክሲብል እና ኢላስቲሲቲ የሆነ ስትራክቸር አለው ፍሌክሲብል ሲባል ምንድነው የሆነ ግትር ያልሆነ ማለት ነው የሆነ ፊክስድ ያልሆነ ስትነቁት የሆነ ሼፑን ወይም ቼንጅ እንዲሆን ማድረግ ትችላላችሁ ቤንድ እንዲሆን እንዲታጠፍ ምናምን ነገር ማድረግ ትችላላችሁ ፍሌክሲብል ነው ኢላስቲሲቲ ማለት ያው ስትሬች ማድረግ ይችላል እንደማለት ነው ያው ተመሳሳይ ቃላት ናቸው ፍሌክሲብልም ኢላስቲሲቲም ይባል የሆነ መለጠጥ የሚችል ለምሳሌ የሆነ ላስቲክ ስትሬች ይሆናል ስትጎትቱት ምናምን ይለጥጣል ልክ እንደዚ አይነት ነገር ማለት ነው ኢላስቲሲቲ የሆነ ባህሪ ያላቸው እና በሰውነታችን ውስጥ የሆነ ስትራክቸርን ሰፖርት የሚያደረጉ ናቸው ማለት ነው እና ስክሌታል ሲስተም ያዋና ፋንክሽን የሆነ የሰውነታችንን ክፍል ሰፖርት ማድረግ ነው መደገፍ ነው ማለት ነው የሆነ ያ ኦርጋን ራሱን ችሎ መቆም እንድችል እዛው ቦታ ላይ መሆን እንድችል ሰፖርት ማድረግ ወይም ደግሞ መደገፍ ነው ማለት ነው ስራው አሁን ለምሳሌ በሰውነታችን በሰውነታችን ውስጥ አጥንት ባይኖር ኖሮ መቆም አንችልም መንቀሳቀስ አንችልም ብቻ በሰውነታችን ውስጥ ያለ መሰል ትርጉም አይኖረውም ማለት ነው እና ሰፖርት ማድረግ ይችላል ልክ እነዚህም ሌጅ የምንላቸው ምንድን ነው አጥንት አደለም ያው ስትራክቸራቸው ፍሌክሲብል ና ኢላስቲክ የሆነ ስትራክቸር ያላቸው እና በሰውነታችን ውስጥ አንዳንድ ስትራክቸሮችን ምን ማድረግ ይችላሉ መደገፍ ሰፖርት ማድረግ የሚችሉ ናቸው ለምሳሌ ኖዝ አካባቢ ላይ እናገኛለን ይህን ካርትሌጅ አፍንጫችን አካባቢ ላይ ማለት ነው አፍንጫቹ ላይ ከጎን ከጎን ያሉ ፓርቶች በትነኳቸው እንደ አጥንት አይነት ነገር የላቸውም ግን ቀጥ ብሎ እንዲቆም ማድረግ ይችላል ማለት ነው ይደግፈዋል ትራኪያ የሚባለው ደግሞ የመተንፈሻ ቱቧችን ነው ወደ ውስጥ ያለው ማለት ነው እና ያ ስትራክቸርም ነው አጥንት የለውም ግን ቀጥ ብሎ ፖዚሽኑን ይዞ በደንብ መስራት ይችላል ማለት ነው ኢር ጆሮችን አካባቢ ላይ ራሱ ጆሮችሁን በምታዩበት ጊዜ ውጨኛውን የጆሮችሁን ክፍል ምንም አጥንት የለውም ያው አጥንት ሰፖርት ማድረግ ነው የሆን ነገርን ቀጥ ብሎ እንዲቆም ማድረግ ነው በቦታው እንዲቆም ሼፑን ፖስቸሩን ይዞ እንዲቆም ማድረግ ነው እና ጆሮቸ አካባቢ ላይ ስታዩ ግን ምንም አይነት አጥንት የለም ስትነካኩት ማለት ነው ውጨኛውን ጆሮቸውን ስትነካኩት ምንም አይነት አጥንት የለውም ነገር ግን ምን ያደርገዋል ይሄ ልጅ ነው ማለት ነው የተሰራው ካርት ልጅ ነው በውስጡ ያለው ማለት ነው እና ይደግፈዋል ማለት እዛው ቦታ ላይ እንዲሆን በቃ ፍሌክሲብል እንዲሆን ያደርገዋል ማለት ነው እና ይህ ካርትሌጅ የሚባለው በነዚህ የሰውነታችን ክፍሎች ላይ የሚገኝ ነው እነዚህን ስትራክቸር ሰፖርት ያደርገዋል ማለት ነው ቴንዶን የምንባለው ደግሞ ምንድ ነው ፊብሮስ ባንድ ኦፍ ኮኔክቲቭ ቲሹ ዛቲስ ቦንድ ቱ ቦኔን ኮኔክት መሰልቱ ቦን ይሄኛው ቴንዶንስ የሚባለው ነገር ምንድነው ዋናው ስራ መሰላችንን ከቦን ማለት ጡንቻችንን ከቦን ኮኔክት እንዲሆን እንዲያያዝ ማድረግ ነው እንዲጣበቅ ማድረግ ነው ማለት ነው እና ኢትስ ፊብሮስ የሆነ ባንድ ነው ይሄኛው ቴንዶን የሚባለው በዋናነት ፍሌክሲብል እና ኢላስቲክ የሆነ ባህሪ የለውም የሆነ የመለጠጥ አይነት ፍሌክሲብል የሆነ ባህሪ የለውም ማለት ነው ፊብሮስ የሆነ ባንድ ኦፍ ኮኔክቲቭ ቲሹ ነው እና ዋናው ስራ መሰልን ከቦን ጋር ማያያዝ ነው ማለት ነው ወይም አሁን ለምሳሌ ሰውነታችን ላይ እጃችን አካባቢ ላይ ብታዩ ከስር አለ ከላይ ያለው መሰል ነው አይደለ ስለዚህ ያንን መሰል ያንን ጡንቻ ወይም ደግሞ ስጋ ማለት ነው ከቦን ጋር የሚያጣብቅ ነው ከቦን ጋር የሚያያይዝ ነው ቴንዶንስ የምንለው ማለት ነው ሊጋሜንት የሚባለው ኮኔክቲቭ ቲሹ ደግሞ ምንድን ነው ኢትዝ ስትሬቴንድ ፍሌክሲብል ሃንድ ቲሹ ሁች ሄልድ ቱጊዘር አት ጆይንትስ ኦር ኢንቢትዊን ዘቦን ኦፍ ሶሪ ራበሪ ራበሪቲ ሹ ይሄኛው ሊጋመንት የሚባለው ያው ስትሬቺ ነው ስትሬች ማድረግ ይችላል ማለት እስትሪች ማድረግ ማለት የሆነ የመለጠጥ አይነት ባህር ያለው ፍሌክሲብል ነው ሙቭ ማድረግ ይችላል እንደማለት ነው ቼንጅ መሆን ይችላል ፍሌክሲብል ነው እና ምንድን ነው ስራው በጆይንቶች ውስጥ ነው የሚገኘው ጆይንት ማለት መገጣጠሚያ ማለት ነው ሰውነታችን ውስጥ መገጣጠሚዎች እዛ ውስጥ ነው የሚገኘው ወይም በቦኖች መካከል በቦኖች ወይም በአጥንት መካከል በሁለት አጥንቶች መካከል ይገኛል ማለት ነው ምንድነው ስራው አንዱን አጥንት ከሌላው አጥንት ጋር ማገናኘት ነው ማለት ነው አንዱን አጥንት ከሌላው አጥንት ጋር ወይም በቦኖች መካከል ላይ የሚገኝ ነው ሊጋመንት የሚባለው እና ኢስ ራበሪ የሆነ ቲሹ ነው ራበሪ ሲባል አሁንም ኢላስቲክ የሆነ ባህሪ አለው ማለት ነው ስትሬች የማድረግ የመለጠጥ አይነት ባህሪ አለው እንደማለት ነው ስለዚህ የእያንዳንዳቸውን እዚህ ጋር ፋንክሽን ለመረዳት ሊጋመንት በሚባልበት ጊዜ በሁለት ቦኖች መካከል ይገኛል በቦኖች መካከል ወይም ጆይንቶች ላይ ነው ይሄ መገጣጠሚያ ማለት እኮ ሁለት አጥንት የሚገናኝበት ቦታ ማለት ነው እዚህ ጋር እናያለን ጆይንት የሚባለው እዛ ውስጥ ነው ሊጋመንት የሚባለው ነገር ያለው ሊጋመንት የሚባለው ነገር ያለው እዛ ውስጥ ነው ሁለት አጥንትን የሚያገናኝ ማለት ነው እና አጥንትን ማገናኘት ነው ስራው ቴንዶንስ የሚባለው ደግሞ መሰልን ጡንቻችንን ከቦንጋ ነው ማለት ነው ኮኔክት ማድረግ ነው ካርትሌጅ የሚባለው ደግሞ ቦን የሌለበት አካባቢ ላይ ያሉ የሰውነታችንን እንስተራክቸል ሰፖርት ማድረግ ነው ማለት ነው ስራው ጆይንት የሚባለው ምንድን ነው ኢቲዝ ሳይድ ሄር ቱ ኦር ሞር ቦን ኦር አዘር ስክሌታል ኮምፖኔንታል ጆይንት ቱጌዘር ጆይንት ማለት ያው መገጣጠሚያ ሁለትና ከሁለት በላይ አጥንቶች የሚገናኙበት ቦታ ነው አያችሁ ለምሳሌ ጉልበት ጉልበት ላይ ያለውን ስናይ ጆይንት ነው አደለ እዛ ጋር መገጣጠሚያ ነው ማለት ነው ያለው ከታች ያለው እግር ከላይ ያለው እግር የሚገናኝበት ቦታ ነው ማለት ነው ሳይት ነው ጆይንት ማለት መገጣጠሚያ ማለት ሳይት ነው ሁለት ወይም ከዛ በላይ የሆኑ አጥንቶች የሚገናኙበት የሚገናኙበት ጆይን የሚያደረጉበት ቦታ ነው ማለት ነው ጆይንት የሚባለው ኢታስ ቱ ሜን ጆብ በዋናነት ሁለት ስራ አለው ዊች አር ኪፕ ቦን ፋር አፓርቴንድ ቱ ሆልድ ቦል ኢንፕሌስ ሮቴት ምንድ ነው ይሄ መገጣጠሚያ ወይም ጆይንት የምንለው ሁለት ስራ አለው አንደኛው ምንድ ነው በሰውነታችን አሁን የሁለት አጥንት መገናኛ ነው ብለናል አይደለም የሚገናኙበት ቦታ ነው ብለናል ስለዚህ እያንዳንዱ አጥንት የራሱ ቦታ ላይ እንዲገኝ ማለት አንዱ በሌላው ላይ ሄዶ ኮላፕስ እንዳያረግ ማለት ሁሉም የራሳቸው ቦታ ላይ እንዲሆን ተራርቀው ቦታቸውን ጠብቀው እንዲገኙ ያደርጋል ማለት ነው አንደኛው ስራ ሁለተኛው ደግሞ ሆልድ ቦን ኢንፕሌስ አዜ ሞቦ ሮቴት ቦናችን በሚንቀሳቀስበት ጊዜ አጥንታችን በሚንቀሳቀስበት ጊዜ ሙቭ ማድረግ እንዲችል ሮቴት ማድረግ እንዲችል መንቀሳቀስ እንዲችል ወይም ደግሞ መዞር እንዲችል ያግዘዋል ማለት ነው ይሄኛው ጆይንት የሚባለው አንደኛ መንቀሳቀስ እንዲችል ያግዘዋል ሁለተኛ ደግሞ እያንዳንዱ ቦን ተራርቆ በራሳቸው ቦታ ላይ እንዲገኙ ያደርጋል ማለት ነው ታይፕ ኦፍ ጆይንት ወደሚለው ስንመጣ የጆይንት አይነቶችን ስናይ ዜራር ቱ ዲፍሬንት ታይፕ ኦፍ ጆይንት ሁለት የተለያየ አይነት አጥም መገጣጣሚያ ጆይንት የሚባላለ ኔምሊ ኢሙቬብል ኤንድ ሙቬብል ጆይንት ማለት ነው ኢሙቬብል ማለት ያው እንደ ስሙ የማይንቀሳቀስ እንደማለት ነው ሙቬብል ጆይንት ማለት ደግሞ የሚንቀሳቀስ እንደማለት ነው እሺ ጆይንት ማለት ምንድነው ዚ አር ፊክስድ ኢን ፕሌስ ዶንት ሙቭ አት ኦል ያው እነዚህ ጆይንት ያው ሁለት አጥንት የሚገናኝበት ቦታ ነው ሁለት ከሁለት በላይ የሆነ አጥንት የሚገናኝበት ቦታ ሆኖ ኢሙቬብል ጆይንት ነገር ግን ፊክስድ የሆኑ ናቸው የማይንቀሳቀሱ ናቸው ማለት ነው ለምሳሌ እስከል ማየት እንችላለን እስከል ማለት እዚህ ብሬናችንን አካባቢ ላይ ወይም ብሬናችንን ፕሮቴክት የሚያደርግ አጥንት ነው ማለት ነው እና ክሪያን ቦኖችን ይይዛል ፊሻል ቦኖችን ይይዛል እስከል ውስጥ ማለት ነው እና ምንድነው ሙቭ አያደርግም ማለት ከላይ ራሳችሁ ላይ ያለ አጥንት ነው ሙቭ አያደርግም ማለት ነው እዛው ፊክስድ ነው ፊክስ ነው በቦታው አይንቀሳቀስም ማለት ነው ለምሳሌ የሚንቀሳቀሱት ጆይንቶችን ስናይ ሙቪንግ ጆይንቶችን ስናይ ፔርሚት ቱ ሙቭ አፕንድ ዳውን ኦር ትዊስት ኦር ቤንድ ኢንሰም ዳይሬክሽን እነዚህኛዎቹ ምንድን ነው የሚያደርጉት እነዚህ ሙቪብል ወይም ሙቪንግ ጆይንት ያለበት ቦታ ላይ ያለው አጥንት ምን መሆን ይችላል መንቀሳቀስ ይችላል ሙቭ አፕንድ ዳውን ማለት ወደ ላይ እና ወደ ታች ማድረግ ይቻላል ማጠፍ ይቻላል ትዊስት ቤንድ ማድረግ ይቻላል ማለት ነው በሆነ አቅጣጫ ኢትስ ፕ ኢንቱቱ ይሄኛው ሙቪንግ ጆይንት የሚባለው ሙቪንግ ጆይንት የሚባለው ወደ ሁለት ግሩፕ እንከፍለዋለን ሂንጅ ጆይንት እና ቦሌንድ ሶኬት ጆይንት ተብለው ይጠራሉ ሂንጅ ጆይንት የሚባለው ምንድን ነው እዚ ጋር ሂንጅ ጆይንት ማለት ኢት ሉክስ ላይክ ሂንጅ ኦን ሁች ፐርሚት ዘ ሙቭመንት ባክ ኢን ሲንግል ዳይሬክሽን ሂንጅ ጆይንት ማለት እንትን የበር በር ላይ ማጠፊያ ያለ በር ሲከፈት እና ሲዘጋ ማለት ነው ያው በአንድ ዳይሬክሽን ነው ሙቪ የሚያደርገው ሲንግል ዳይሬክሽን ማለት ወይ ወደፊት ወደ ወደኋላ ማለት ነው የበር ማጠፊያ ያለ ሂንጅ የሚባለው እሱ ነው የበር ማጠፊያ ልክ በሩ ወደፊት ና ወደኋላ ልክ እንዲዘጋ ና እንዲከፈት የሚያደርግ ማለት ነው እንዲንቀሳቀስ የሚያደርግ ልክ እንደዛ ነው ይሄኛውን በሰውነታችን ውስጥ የሚገኘው ሂንጅ ጆይንት የሚባለው ምንድን ነው እዛ አካባቢ ላይ ያለው ቦን? በአንድ አቅጣጫ ኢንሲንግል ዳይሬክሽን ሙቭ እንዲያደረግ የሚያደረግ ማለት ነው ለምሳሌ ዘ ጆይንት ዛት ሎኬትድ ኦን ማለት ይሄ የእጃችን ይሄን ጋር ያለው ክፍል ማለት ነው የእጃችን እዚ ጋር ያለው ክፍል ነው እጃችንን በአንድ ዳይሬክሽን ነው የምናንቀሳቀሰው ወደ ላይ ወደ እናጥፈዋል ማጠፍና መዘርጋት እንድንችል ያግዘናል ማለት ነው በአንድ ዳይሬክሽን እንደዚህ ወደ መቀየር አንችልም በአንድ ዳይሬክሽን በአንድ አቅጣጫ ወደ እንድናጥፈው እንድንዘረጋው ያግዘናል ማለት ነው አያችሁ መንቀሳቀስ ወይም ማንቀሳቀስ እየቻልን ስለሆነ እዚህ ጋር ያለው አጥንት ሶሪ እዚህ ጋር ያለው ጆይንት እዚህ ጋር ማለት ነው እጃችን ላይ ኢልቦ የሚባለው እዚህ አካባቢ ነው ይሄኛው እና እዚህ ጋር ያለው ጆይንት ብል ነው ማለት ነው አለው ሙቭመንት ማለት እንቅስቃሴን የሚፈቅዱ ናቸው ዚ ፔርሚት ሙቭ ዳውን ኦር ትዊስት ኤንድ ቤንድ እንቅስቃሴ እንዲኖር ወደ ላይ እና ወደ ታች ወይም ደግሞ ወደ ጎን ብቻ ማጠፍ እና መዘርጋት እንድንችል የሚያግዙ ጆይንቶች ናቸው ማለት ነው ኢሙቬብል ሲባል ደግሞ ምንድነው ነው ምንም ማንቀሳቀስ አይቻልም እዛ አካባቢ ያሉ ጆይንቶች እንቅስቃሴን የሚፈቅዱ አይደሉም ማለት ነው እና ያው ሙቪንግ ጆይንት ውስጥ ሂንጅ ጆይንት እና ቦሊንድ ሶኬትስ ብለን እናያለን ሂንጅ ጆይንት ላይ ምንድነው ትርጉሙ ሂንጅ ጆይንት በምንልበት ጊዜ በአንድ አቅጣጫ ብቻ ነው ማንቀሳቀስ የምንችለው እንቅስቃሴን ፔርሚት ያደረጋሉ ይፈቅዳሉ ግን እንቅስቃሴው በአንድ አቅጣጫ ነው በአንድ አቅጣጫ ነው ማለት ያው ሙሉ በሙሉ አይዞርም በአንድ አቅጣጫ ብቻ ነው እጃችሁን ማጠፍና መዘርጋት አሁን ወደኋላ ኋላ ማጠፍ አትችሉም በአንድ አቅጣጫ ብቻ ነው ማጠፍ እና ምትችሉት እንደገና ጉልበት አካባቢ ላይ ያለው ጆይንት ጉልበታቸው አካባቢ እዚህ አካባቢ ማለት ነው እሱ ጋር ያለውን ትላይ እግራችሁን እንዴት ነው የምታደረጉት ስታጥፉ እንደዚህ ወደ ማለት ወደታችና ወደ ላይ አደለም በምታጥፉበት ጊዜ ወደታችና ወደ ላይ ማለት ነው ማጠፍ መዘርጋት እንጂ ወደ ሌላ አቅጣጫ ማጠፍ አችሉም በአንድ አቅጣጫ ብቻ ነው ማጠፍና መዘርጋት የምትችሉት ማለት ነው ፊንገር ጣቶቻችሁን በምታዩበት ጊዜ እንዴት ነው ወደ ታች ወደ ላይ ነው አደለም የምታጥፉት ወደ ላይ ምናምን እንትን አይልም ወደ ታች ታጥፍታላችሁ ከዛ ትዘረጉታላችሁ በአንድ አቅጣጫ እግራችሁ ላይ ያለውን ምጣት ልክ እንደዛ ወደ ታች ታጥፍታላችሁ ከዛ ወደ ላይ እንደዚህ ትዘረጉታላችሁ ማለት ነው በአንድ አቅጣጫ ነው ማለት ነው አለው የሚያደረገው ቦል ኤንድ ሶኬት ጆይንት የሚባለው ደግሞ ምንድን ነው ኢትስ ሜድ ፍሮም ራውንድ ኢንድ ኦፍ ዘ ቦል ዛት ፊቲንግ ኢንቱ ካፕ ሼፕድ ሶኬት ኢናናዘር ይሄኛው ቦል ኤንድ ሶኬት ጆይንት የሚባለው ምንድን ነው ኢትስ ሜድ ፍሮም ራውንድ ኢንድ ኦፍ ዋን ቦል ማለት ያው እነዚህ ጆይንት ማለት ጆይንት ሚንስ ኢትስ ኤፕሊስ ወይም ደግሞ ሳይት ነው ሁለት አጥንቶች ሁለት ወይም ከዛ በላይ የሆኑ አጥንቶች የሚገናኙበት ቦታ ነው ብለናል አደለ እና እዚኛው ጆይንት ላይ ቦሌንድ ሶኬት ጆይንት ላይ መተው የሚጋጠሙት አጥንቶች ምን ናቸው የአንደኛው አጥንት ኢንዱ መጨረሻው አካባቢ ራውንድ የሆነ ክብ የሆነ ልክ እንደ ኳስ ክብ የሆነ ኢንድ ያለው ከዛ የሁለተኛው አጥንት ደግሞ መጨረሻ አካባቢ ምን ሼፕ አለው ካፕ ሼፕድ የሆነ ክፍት የሆነ ልክ እንደ ሲኒ ክፍት የሆነ ሼፕድ የሆነ ቦን ላይ አንደኛው ቦን መቶ ሲጋጠም ማለት ነው ራውንድ የአንደኛው ቦን መጨረሻው ልክ እንደዚህ ማለት ነው ለምሳሌ ይህኛው ቦን ቢሆን የአንደኛው ቦን መጨረሻ ልክ እንደዚህ ክብ ነው ራውንድ የሆነ ክብ አለው ሁለተኛው ቦን ደግሞ ሁለተኛው ቦን ደግሞ የሚገናኙበት ቦታ ክፍት ነው ማለት ነው ልክ እንደ ሲኒ እንደዚህ ክፍት ነው ስለዚህ ያያችሁ እችኛውን እዚች ጋር ያለችው አይንድ መታ ከዚችኛው ጋር ስትጋጠም ውስጡ መሽከርከር ትችላለች ማለት ነው ለምሳሌ የሆነ ኳስን ክፍት የሆነ ነገር ውስጥ ክፍት የሆነ ነገር ውስጥ ስትከቱት ማሽከርከር ትችላላቸዋ ማሽከርከር ማለት በሁሉም አቅጣጫ ማንቀሳቀስ እንዲዞር ማድረግ ትችላላችሁ በአንድ አቅጣጫ ብቻ ሳይሆን በሁሉም አቅጣጫ እንዲሽከረከር ማድረግ ትችላላችሁ ልክ እዚህ ጋር ቦሌንድ ሶኬት ጆይንት ላይ መተው የሚገጣጠሙ አጥንቶች እንደዚህ ናቸው የአንደኛው አጥንት መጨረሻው ራውንድ የሆነ ነገር አለው ክብ ነው የአንደኛው አጥንት መጨረሻ ደግሞ ልክ እንደ ሲኒ አይነት ቅርጽ አለው ክፍት የሆነ ቅርጽ አለው ማለት ነው ስለዚህ ይሄኛው እዚህ ውስጥ መጥቶ ሲገባ በሙቭ በሚያደርግበት ጊዜ በሚንቀሳቀስበት ጊዜ በሁሉም መቅጣጫ መሽከርከር ይችላል ማለት ነው እና ዚስ ታይፕ ኦፍ ጆይንት ከአምፔር ሚት ሙቭመንት ኢን ኤቭሪ ዳይሬክሽን ስለዚህ ሶኬት ጆይንት ላይ ያሉት ወይም እዛ ጆይንት ላይ ያለው እንቅስቃሴ ምን ነው ኢን ኤቭሪ ዳይሬክሽን በሁሉም መቅጣጫ ነው ሙቭ ማድረግ የሚችለው ማለት ነው መሽከርከር ይችላል ራውንድ ማድረግ ይችላል ኢን ኤቭሪ ማለት ኤግዛምፕል ለምሳሌ ሾልደር እዚህ ትከሻችን አካባቢ ላይ ትከሻችን ማዞር ትችላላቸው ስታንቀሳቀሱ የሆነ ወደ ላይ ወደ ሳይሆን ልክ ስፖርት በመትሰሩበት ጊዜ እንደዚህ በሁሉም መቅጣጫ ማዞር ማሽከርከር ትችላላችሁ ማለት ነው እንደገና ሂፕቦን ቦን በምታዩበት ጊዜ ወገባችሁን ስታንቀሳቀሱ የሆነ በአንድ አቅጣጫ ብቻ ሳይሆን በሁሉም መቅጣጫ እንደዚህ ማሽከርከር ትችላላችሁ ራውንድ ማድረግ ትችላላችሁ ማለት ነው እዚህ ሾልደር አካባቢ ላይ ሂፕ ጆይንት ወይም ደግሞ ወገብ አካባቢ ላይ ያለው ጆይንት መገጣጠሚያው ቦሌንድ ሶኬት ጆይንት ነው እና ይሄ መገጣጠሚያ ምንድነው በሁሉም አቅጣጫ ሙቭ ማድረግ እንዲቻል ነው ማድረግ የሚችለው ኢን ዳይሬክሽን ሂንጅ ጆይንት ደግሞ ልክ በር ላይ ያለ ማጠፊያ ያለ እሱ ማጠፊያ ምንድነው የሚያደርገው በር ወደፊት እና ወደኋላ በአንድ አቅጣጫ ብቻ ሙሉ በሙሉ አይሽከረከርም አይዞርማ ሙሉ በሙሉ አይሽከረከርም ሄዶ ይመለሳል ማለት ነው ልክ እንደዛው ነው ልክ እንደዛው ሂንጂ ጆይንት በሰውነታችን ላይ ጉልበት አካባቢ ጣቶቻችሁ ላይ የእገር ጣቶቻችሁ ላይ ነው የምታገኙት ማለት እና እንቅስቃሴን ይፈቅዳሉ እነዚህኞቹ ሙቬብል ጆይንት ናቸው ማለት ነው የሚለያዩት ኢንሲንግል ዳይሬክሽን እና ኢን ኤቭሪ ዳይሬክሽን በሚለው ይሆናል ማለት ነው እሺ ስለ ኮምፖኔንቶችን ጨርሰናል አሁን ደግሞ ፋንክሽን እኔ ምንድነው ስክሌታል ሲስተም ፋንክሽኑ ምን አይነት ስራ ነው ያለው የሚለውን ስናይ ሁማን ስኬሌተንስ አር ኤክስቴንድ ስራውት ዘ ቦዲ ላይክ አዘር ቨርተብሪትስ ዊች ሃቭ ስፓይን ፎር ሰፖርቲንግ ዘ ቦዲ ስከል ፕሮቴክቲንግ ዘ ብሬን ዘ ፕሮቴክቲንግ ኦርጋን ኦፍ ዘ ሂርቴንድ ላንግ ያ ሁማን ስኬሌተል ወይም አጽም አጥንት የምንለው በሰውነታችን ውስጥ ሁሉም ቦታ ነው የሚገኘው በሁሉም የሰውነታችን ክፍል ልክ እንደ ሌላው ቨርተብሪት እንደ ሌሎች ማለት የጀርባ አጥንት ያላቸው እንስሳት ማለት ነው ልክ እንደሌላው ቨርተብሬት እንደሆኑ እንስሳት የእኛም ሙሉ በሙሉ በሰውነታችን ውስጥ አጥንት አለ ማለት ነው ለምሳሌ ስፓይን ስፓይን አለን ስፓይን ማለት ስፓይናል ኮርድ የሚባለው የጀርባ አጥንት ማለት ነው ውጭ ሰፖርቲንግ ዘቦዲ ሰውነታችንን ምን ያደርገዋል ሰፖርት ያደርገዋል ይደግፈዋል እስከል ፕሮቴክቲንግ ዘብሬን እስከል የሚባለው ደግሞ ብሬናችንን ነው የሚሸፍነው ብሬናችን ቶሎ ለአደጋ ተጋላጭ እንዳይሆን ብሬናችን ላይ የሚገኙ አጥንቶች ናቸው እስከል የምንለው ሪብስ የሚባለው ደግሞ ጎድን የጎድን አጥንቶች ማለት ነው የጎድና አጥንቶች ፕሮቴክቲንግ ዘኦርጋኖ ኦፍ ላንግ እዛ ውስጥ ያሉትን እንደ ልብ እንደ ያሉትን ኦርጋኖች ፕሮቴክት ያደረጋል ማለት ነው ሪብ የሚባለው ሰም ፋንክሽን ስክሌታል ሲስተም ፎር ኦርጋኒዝም ጻር ምንድናቸው አንዳንድ ፋንክሽኖች ምንድናቸው ፎር ሙቭመንት ስክሌታል ሲስተም እስክሌተን ሲስተም ምንድነው ስራው አንደኛው ለሙቭመንት ይጠቅማል ለእንቅስቃሴ ዘ ሰፖርት ዩር ቦዲ ዌት ቱ ሄልፕ ዩ ምንድነው የሰውነታችንን ክብደት የሰውነታችንን ክብደት ሰፖርት በማድረግ በመደገፍ መቆም እንድንችል ና መንቀሳቀስ እንድንችል ያግዘናል ማለት ነው አሁን አስባችሁታል የሆነ ሰው ቦኑ በጣም ልፍስፍስ ከሆነ ጠንካራ ካልሆነ መቆም መራመድ አይችልም ማለት ነው ስለዚህ የቦን ጥቅሙ ምንድን ነው የሰውነታችንን ክብደት በመደገፍ መንቀሳቀስና መቆም እንድንችል ያግዘናል ጆይንት ኮኔክቲቭ ቲሹ ኤንድ መሰል ወርክ ቱጌዘር ቱ ሜክ ዩር ቦዲስ ቦዲ ሞባይል ኤንድ ትራንስፖርት ፍሮም ዋን ፕሌስ ቱ አዘር ፕሌስ ስለዚህ ይሄ ስክሌተል ሲስተም ላይ ያው እነዚህ ጆይንቶችን በመጠቀም ኮኔክቲቭ ቲሹዎች እንደገና መሰል እነዚህ ነገሮች አብረው ነው ማለት ነው የሚሰሩት ጆይንት ኮኔክቲቭ ቲሹ መሰል ቦናችን አንድ ላይ በመስራት ሰውነታችን መንቀሳቀስ እንዲችል ከአንድ ቦታ ወደ ሌላ ቦታ ሙቭ መሆን እንዲችል ያግዙታል ማለት ነው ያው አጥንት ብቻ አይደለም መገጣጠሚያዎችም ኮኔክቲቭ ዲሾችም የራሳቸው የሆነ ስራ አለው ስለዚህ አንደኛው የስክሌታል ሲስተም ስራ ምንድን ነው ማለት ነው ፎር ሙቭመንት ነው ሁለተኛ ደግሞ ፕሮዲስ ብሌድ ሴል ብሌድ ሴሎች ብሌድ ሴል የሚባሉት እነዚህ ይት ብሌድ ሴል ቀይ የደም ሴል ሬድ ብሌድ ሴል የምንላቸው ማለት ነው እና እነዚህ ነገሮች ብሌድ ውስጥ ሶሪ ስክሌተን ውስጥ ፕሮዲስ ሊሆናሉ ይመረታሉ ዋን ኦፍ ዘ ኮምፖኔንት ኦፍ ስክሌተን ዘቦን ኮንቲንስ ቦን ማረው ስለዚህ አንደኛው የስክሌተን ኮምፖኔንት ቦን የሚባለው ቦን የሚባለው ምናለው በውስጡ ቦን ማረው ቦን ማረው አለው ዚአር ዘሳይት ኦፍ ቦን ማረው ማለት ደግሞ ዚአር ዘሳይት ኦፍ ብሌድ ሴል ፎርሜሽን የደም ሴሎች የሚመረቱበት ወይም የሚሰሩበት ቦታ ነው ቦን ማረው ማለት ይሄ ቦን ማረው ደግሞ አጥንት ውስጥ ነው የሚገኘው አጥንት ደግሞ አንዱ የስክሌተን ኮምፖኔንት ወይም ደግሞ ክፍል ነው ማለት ነው ኤንድ ኦካር ኢን ኖርማል አዳልት እና ይሄኛው በዋናነት ይሄ ቦን ማሮ የሚባለው ኖርማል አዳልት ወይም ጤነኛ በሆነ አዋቂ ሰው ላይ ነው ማለት ነው ላይ ወይም መጀመሪያ አካባቢ ላይ ብዙ አይገኝም ቦን ማር የሚባለው አዋቂ ሰው ላይ ነው ሶ ይሄኛው ቦን ማለት ብሌድ ሴል የሚፈጠርበት ብሌድ ሴል የሚዘጋጅበት ቦታ ነው ማለት ነው አጥንት ውስጥ ስለዚህ ሁለተኛው የስክሌተን ሲስተም ስራው ብሌድ ሴል ወይም ደግሞ የደም ሴሎች እንዲመረቱ ያደረጋል ሶስተኛው ፕሮቴክሽን ኤንድ ሰፖርት ነው ምንድነው ነው ሰውነታችንን ፕሮቴክት ማድረግ መጠበቅ እና ሰፖርት ማድረግ ነው ማለት ነው አንደኛው ለእንቅስቃሴ ነው ብለናል ሁለተኛው ብሬድ ሴሎችን ያመርታል ሶስተኛው ደግሞ ሰውነታችንን ፕሮቴክት ያደረጋል ይጠብቃል ዘስክሌታል ሲስተም ሜንሊ ፕሮቴክት ኤንድ ሰፖርት ቦዲ ኦፍ አን ኦርጋኒዝም ስክሌታል ሲስተም በዋናነት የአንድን ኦርጋኒዝም የአንድን ህይወት ያለውን ነገር ከውስጥ ያሉት ሰውነቱን ፕሮቴክት ያደረጋሉ ይሸፍናሉ ሰፖርት ያደርጋሉ ማለት ነው ይደግፋሉ ዜ ኦልሶ ጊቭ ዘፎርም ኤንድ ስትራክቸር ኦፍ ለሰውነታችን ቅርጽ እንዲኖረን ፖስቸር ፖስቸር እንዲኖረን ያደርጋሉ ማለት ነው የራሳችን የሆነ ቅርጽ እንዲኖረን ማድረግ ይችላሉ ቅርጽ ማለት በቃ አላ በደንብ መቆም እንድንችል የራሳችን የሆነ ቅርጽ እንዲኖረን ማድረግ ይችላሉ ማለት ነው ስለዚህ ፕሮቴክሽን በምንልበት ጊዜ ያው ቅድም እንዳየ ነው እነዚህ ሪብ ጎድን የምንለው ከውስጥ ያሉትን ኦርጋኖች ፕሮቴክት ያደርጋል እስከል የምንለው ከውስጥ ያለውን ብሬን ለአደጋ ቶሎ እንዳይጋለጥ ፕሮቴክት ማድረግ ይችላል ማለት ነው ሌላኛው ደግሞ ስቶሬጅ ሰብስታንስ ስቶሬጅ ሰብስታንስ የምንለው ነው እና ሌላኛው ምንድነው ስቶሬጅ ሰብስታንስ የሚባለው ማለት ነው የተለያዩ ሰብስታንሶችን ስቶር ያደርጋሉ ወይም ያከማቻሉ እዛው ስቶር ያደርጋሉ ማለት ነው ምንድን ነው የስቶር ዲፍሬንት ታይፕ ኦፍ መነራልስ የተለያዩ አይነት መነራሎችን ያደርጋሉ ያከማቻሉ ማለት ነው ምክንያቱም ቦን መነራላይዝድ የሆነ ነው ብለናል አደለ በጣም ከብዙ አይነት መነራል ነው የተሰራው እና ይሄ ማለት በሌላ የተለያዩ መነራሎች ይከማቹበታል ይኖሩበታል ማለት ነው ላይክ መነራል ሰልት የሚባለው ካልሲየም የሚባለው ፋት ኢን ቦን ማረው ቦን ማረ ውስጥ በዋንነት የለው ቦን ማረ ውስጥ ፋት ይከማቻል ማለት ነው ይኖራል ኤንድ ካልሲየም ፎስፌት እነዚህ መነራሎች እነዚህ መነራሎች ስቶርድ የሚሆንበት ቦታ ነው እና እነዚህ መነራሎች ለምን ይጠቅማሉ ዚያር ኒድድ ፎር ብሌድ ክሎቲንግ ለምሳሌ የኛው ካልሽየም ፖስፌት የሚባለው ብሌድ ክሎቲንግ ላይ ጥቅም አለው። ብሌድ ክሎቲንግ ማለት ደም ዲራጋ ማድረግ ነው ደም እንዲረጋ ማለት በጣም ቀጭን እንዳይሆን ክሎት እንዲያደረግ ያደርጋል ማለት ነው ብሌድ ክሎት ብሌድ ክሎቲንግ መኖር ምንድን ነው ለምሳሌ የሆነ ነገር ሲቆርጠን በጣም ብዙ ደም እንዳይፈስ ይከላከላል ማለት ነው ብሌድ ክሎቲንግ ሲሆን ምክንያቱም ብሌድ በጣም ቲን የሚሆን ከሆነ የሆን ነገር ሲቆርጥም በጣም ብዙ ደም ይፈስብናል ማለት ነው ነገር ግን ብሌድ ክሎቲንግ በሚኖርበት ጊዜ ነው ብዙ ደም እንዳይፈስ ይከላከላል እና ይህ ካልሲየም ቤት የሚባለው እስክሌተን ውስጥ ወይም ቦን ውስጥ የሚጠራቀመው ካልሲየም ቤት ለብሌድ ክሎቲንግ ለብሌድ ክሎቲንግ ይጠቅማል ሌለኛው ደግሞ ለነርቭ ፋንክሽን ነርቭ ማለት ለነርቭ ስራ በደንብ ፋንክሽን ማድረግ እንዲችሉ ያግዛል ፎር መሰል አክቲቪቲ ይጠቅማል ማለት ነው እነዚህ መራሎች ስለዚህ የስክሪተር መሰል ፋንክሽኖችን ስናይ አንደኛው ስቶሬጅ ኦፍ ሰብስታንስ ነው ሁለተኛው ፕሮቴክሽን ነው ሶስተኛው ደግሞ ፎር ሙቭመንት ይጠቅማሉ አራተኛው ብሌድ ሴል ፎርሜሽን ወይም ብሌድ ሴሎችን ያመርታሉ ይሰራሉ ማለት ነው ሌላኛው ስለ ሜጀር ዲተሶፍ ስኬሌታል ሲስተም ስኬሌታል ሲስተም ውስጥ የሚያጋጥሙን በሽታዎች ምንድን ናቸው ወይም ደግሞ የሚኖሩ እዛ ውስጥ የሚከሰቱ በሽታዎች ምንድን ናቸው የሚለውን ስናይ ዜራ ነምበር ኦፍ ዲዘስ ዎች ካን አፌክት ስኬሌታል ሲስተም ኦፍ ሁማን ስኬሌታል ሲስተምን አፌክት የሚያደረጉ ብዙ አይነት በሽታዎች አሉ ሰም ኦፍ ዚስ ከዚ ጋር ያው ጥቂቱ ነው ማለት ነው የተጠቀሰው ሊኬሚያ የሚባላለ ምንድን ነው ሊኬሚያ ሊኬሚያ ኢዝ ኦፍ ቦዲስ ብሌድ ፎርሚንግ ቲሹ ኢንክሊዲንግ ቦን ማረወንድ ሊምፋቲክ ሲስተም ሊ ኬሚያ የሚባለው ምንድነው ካንሰር ነው ማለት ነው ብሌድ ፎርግ ብድ ፎርሚንግ ማለት ብሌድ ሴሎችን የሚያዘጋጁ ቲሹዎች አሏ ል ቦን ማረ ውስጥ ያሉት ማለት ነው ቦን ማራ ውስጥ ያሉት ብሌድ ሴሎችን ፎርም የሚያደረጉ ቲሾችን አፌክት የሚያደረግ ወይም ደግሞ እሱ ላይ የሚከሰት ካንሰር ነው ማለት ነው ሊኬም የሚባለው ያው ቦን ማራው ላይ ነው ቦን ማራው ደግሞ አጥንት ውስጥ ነው አይደል የሚገኘው ስለዚህ የአጥንት በሽታ ነው ማለት ነው ወይም ስክሊታል ሲስተም ላይ የሚገኝ በሽታ ይሆናል ማለት ነው ኢስ ካንሰር ኦፍ ቦዲስ ብሌድ ፎርሚንግ ቲሹ በሰውነታችን ውስጥ ብሌድን ፎርም የሚያረጉት ቲሹዎች ላይ የሚከሰት ካንሰር ነው እንግሊጅን ቦን ማረው ላይ የሚከሰት ካንሰር ሊሆን ይችላል ሊምፋቲክ ሲስተም ላይ የሚሆን ካንሰር ሊሆን ይችላል ማለት ነው ሌላኛው ደግሞ ኦስቴፔኒያ የሚባለው ምንድንነው ኦስቴፔኒያ ወይም ደግሞ ወይም ዲፎርማንስ ወይም ማሊሺያ ተብሎ ይጠራል ሲሚላርቱ ኦስቲዮ ፖሪሲስ ከኦስቲዮ ጋር ይመሳሰላል ዚህ ሰር አዘር ታይፕ ኦፍ ቦንሎስ ይሄ የአጥንት መልፈስፈስ ተብሎ ነው የሚጠራው ማለት አጥንታችን በደም ሳይጠነክር ሲቀር ማለት ነው ስፔሻ አዳልት ላይ አዳልት ላይ ነው ይሄኛው ስንል አዳልት ላይ ነው ማለት ነው እና ቦን ሎስ ነው ቦን ነው ማለት አጥንታችን መጠንከር አይችልም ማለት ነው ፖሪስስ የሚባለው ደግሞ ምንድን ነው ኦስቲኦፖሪስስ ሊተራሊ ሚንስ ፖሬስ ቦን ማለት ቀጥታ ቃሉ ምንድን ነው የሆነ ቦን ማለት ነው ፖሬስ ማለት ልክ እንደዚህ ሆል ያለው ቀዳዳ ያለው እንደማለት ነው ማለት ቦን በባህሪው ጥቅጥቅ ያለ ኮምፓክት የሆነ ሽፓደል ያለው ከላይ ያለው ፓርቱ ከላይ ያለው ክፍሉ ጥቅጥቅ ያለ ምንም ልክ እንደዚህ ቀዳዳ ምናምን የሌለበት ማለት ነው ፖሬስስ በሚባልበት ጊዜ ግን ፖሪስ የሆነ ቦን ነው ማለት ነው እንደዚህ ሆል ያለው ይሆናል ኢትስ ኮንዲሽን ሄር ቦን ቢካም ቲን ኤንድ ሉዜር ስትሪንግስ ነው አጥንት በጣም ቀጭን ሲሆንና በጣም ቀጭን ሲሆንና ስትሪንግጻቸውን ጥንካሪያቸውን ሲያጡ የሚፈጠር ኮንዲሽን ነው ማለት ነው አዜ ቢካም ሌስ ሌንስ ንድ ዜር ኳሊቲስ ሬዲስድ ሌስ ዴንስ ይሆናሉ ማለት ሌስ ዴንስ ማለት በጣም ቀለል ይላል ማለት ነው በባህሪው ቦን እንደዛ አይደለም ሌስ ዴንስ ይሆን አይደለም እና ይሄኛው ሌስ ዴንስ ይሆናሉ ኮምፓክት የሆነ ሼፕ አይኖራቸውም እና ትክክለኛ ኳሊቲያቸውን ያጣሉ ማለት ነው ኮምፓክት የሆነ ሼፕ አይኖራቸውም በጣም ጠንካራ የሆኑም ልፍስፍስ ነው የሚሆነው እና ይሄኛው ኦስቴፖሪሲስ እና ኦስቶፒኒያ ተመሳሳይ የሆነ እንትን ያላቸው እና በዋናነት የሆነ በካልሽየም ምጥረት ነው የሚሆነው በብዛት በካልሽየም እጥረት ነው ማለት ነው የአጥንት መልፈስፈስ ማለት እንችላለን አጥንት ጥንካሬውን ሲያጣ የሚፈጠር ነገር ነው ማለት ነው ኦስቲዮፖሊሲስ የምንለው ኦስቶ ራይትስ የሚባለው ምንድን ነው ኢንቮልቪንግ ዲግራዴሽን ኦፍ ጆይንት ይሄኛው ጆይንት ላይ ያለ ችግር ነው ወስቶ ራይትስ የምንለው ጆይንት ላይ ያለው ፕሮብሌም ነው ማለት ነው ጆይንት ዲግሬድ ሲያደረግ ኢቲስ ሲምፕተም ቲሲምፒተርሚስ ምንድ ነው ሲምፒተር ወይም ምልክቶቹ ጆይንት ፔን መገጣጠሚ አካባቢ ላይ ህመም ይኖራል ቴንደርነስ ሲነካ ምናምን ነገር እዛ አካባቢ ላይ ሲነካ በጣም ፔን ይኖረዋል በጣም ያማቸዋል ስቲፍነስ ስቲፍነስ ማለት ሙቫ ያደረጉም ግትር ያለ ይሆናል ማለት ነው ጆይንት አካባቢ ላይ ያው ሙቬብል ጆይንት ከሆነ ማንቀሳቀስ ይቻላል አይደለም ግን እዚህ ጋር ኦስቲዮ አሪትራይተስ የሚሆን ከሆነ ምንድን ነው ስቲፍ ነው ግትር ነው ማለት ነው የሚሆነው ሎኪንግ ኤንድ ሰምታይምስ አን ይኖራል ስለዚህ ኦስቲዮ አሪትራይተስ በሚባልበት ጊዜ ዲግራዴሽን ኦፍ ዘ ጆይንት ነው ጆይንት በቃ ትክክለኛውን የሆነ ኳሊቲውን ወይም አቅሙን ሲያጣ ማለት ነው ዲግሬድ ሲሆን በጣም ሲደክመው ዲግሬድ ብለን እንጠረዋለን ወይም ኦስቲሪ አሪትራይተስ ብለን እንጠራለን ፍራክቸር የሚባለው ደግሞ ኢንሁጅ ዘርዝ ብሬክ ንኮንቲኒቲ ኦፍ ዘቦን ማለት ነው ምንድንነው ፍራክቸር ማለት መሰበር ነው አይደለም። ለዚህ ቦን ላይ ያለ ል ሲሰነጠቅ ወይም ደግሞ ሲሰበር ማለት ነው ቢ ፓርሻል ኦር ኮምፕሊት ብሬክን ዘቦን ፍራክቸር ሲባል ፓርሻል ሊሆን ይችላል በከፊል ሊሰበር ወይም ሊሰነጠቅ ይችላል ወይም ደግሞ ኮምፕሊት የሆነ ብሬክ ሊሆን ይችላል ማለት ነው ሙሉ በሙሉ ሊሰነጠቅ ወይም ሊሰበር ይችላል ስለዚህ ፍራክቸር ማለት ቦል ላይ ያለ ብሬኬጅ ነው ማለት ነው ሲሰበር ነው ማለት ነው ኦስትሪሪተስ ደግሞ ከጆይንት ጋር የተገናኘ ነገር ነው ከጆይንት ጆይንት ዲግሬድ ሲያደረግ ይሆናል ኦስቲዮፖሪሲስ ኦስቲዮፒኒያ በሚባልበት ጊዜ አጥንታችን ጥንካሬውን ሲያጣ ማለት ነው ዲዩቱ በካልሲም እጥረት ሊሆን ይችላል አጥንታችን የመጀመሪያውን በስነስርዓት ያለውን ጥንካሬውን ሲያጣ ነው ሊኪማ ደግሞ ካንሰር ነው ብሌድ ፎርም የሚያደረጉ ሾች ላይ የሚገኝ ካንሰር ነው ማለት ነው እንደ ቦን ማረው ላይ ሊምፋቲክ ሲስተም ላይ የሚፈጠር ካንሰር ነው ማለት ነው እሺ ወደ ኤክሰርሳይዝ ፎር ፖንት ስናልፍ ስናል ዘ ቤስት አንሰር ፍሮም ዘ ጊቨን ኦልተርኔቲቭ ይላል አንደኛው ላይ ሀው ሜኒ ነምበር ኦፍ ቦንስ አር ፋውንድ ኢን አዳልት ሁማን አዳልቱ ላይ ምን ያክል ቦኖች ናቸው የሚገኙት ያው ይህንን አይተናል ሁለት መቶ ስድስት ቦኖች ናቸው ማለት ነው ሁለተኛ ላይ ሁች ኦፍ ስ ኖት ኤግዛምፕል አግዣል ስክሌተን የአግዣል ስክሌተን ኤግዛምፕል ምሳሌ ያልሆነው የትኛው ነው ኤ እስከል ቢ ሃይወድ ሲ ቶራሲክ ዲነን ዲነን ነው ማለት ነው እነዚህ ሁሉም እስከል ሀዮድም ቶራሲክ የሚባሉት በአግዣል ስክሌተድ ውስጥ ነው የምናገኛቸው ስለዚህ ኖት ስለሚል የለም ማለት ነው ሶስተኛ ላይ ብላንኪስ ጆይንት ፊክስ ኢንፕሌሲንድ ዶንት ሙቭ እዛው በቦታቸው ላይ ፊክስ ሆነው የሚገኘው የማይንቀሳቀሱ ጆይንቶች ምን ብለን እንጠራቸዋለን ይህ ሙቬብል ጆይንት ሙቬብል ማለት ያው ስሙ ራሱ እንደሚያሳየው የሚንቀሳቀስ እንደማለት ነው ኢሙቬብል ጆይንት የማይንቀሳቀሱ ሲ ሊጋመንት ዲኦል ኢሙቬብል ጆይንት ናቸው ማለት ነው እዛው የማይንቀሳቀሱ ጆይንቶች ኢሙቬብል ጆይንት ተብለው ይጠራሉ ፓርት ላይ ማች ዘ ዲስክሪፕሽን ቢ ዊዘ አይተም ኢንኮልምን ኤ ይላል እና ምንድነው ታይፕ ኦፍ ቦኖችን ነው ታይፕ ኦፍ ቦኖችን ከምሳሌያቸው ጋር ወይም ደግሞ ከማብራሪያቸው ጋር ነው ያስቀመጠው ለምሳሌ ኢሬጉላር ቦን የሚባሉት ፍላት ቦን ሎንግ ቦን ሾርት ቦን የምንለው ሬጉላር ቦን እሺ ከዚህ ውስጥ የትኛውን ሬጉላር ቦንን የሚገልጸው ኤ ፊልድ ዊዝ የለው ቦን ማረው አደለማ ቢ ፊንገር ቶይስ ሪስት ይሄኛው ፊንገር አካባቢ ጣታችን ላይ የእግራችን ጣቶች ላይ የሚገኙት ይላል ሲ ሀፍ ብሌድ ቬዘልድ ነርቭ ብሌድ ቬዘል ነርቭ አለው ዲ ክራኒም እስካፑላይንድ ስለዚህ ከእነዚህ ውስጥ የሚገልጸው ሲ ላይ ያለው ነው ማለት ነው ሬጉላር ቦኖች ብሌድ ቬዘል ነርቭ አላቸው ፍላት ቦን የሚባለው ከዚህ ውስጥ የትኛው ነው ፍላት ቦን ውስጥ የሚገኙት እነዚህ ክራን የሚባሉት ስካፑላ የሚባሉት ሪብ የምንላቸው እነዚህ ፍላት የሆኑ ቦኖች ናቸው በዋና ፍላት ቦኖች ከርቭድ የሆነ አየት ስትራክቸር አላቸዋል ለምሳሌ ሪቦችን ስታይ ጎድን በምታይበት ጊዜ እንደዚህ ቅርጻቸው ትንሽ ከርድ የሆነ አየት ቅርጽ ነው ማለት ነው ያላቸው ስለዚህ ዲላ ያለው ፍላት ቦንን ይገልጻል ሎንግ ቦን የምንላቸው እዚህ ውስጥ ካለው የትኛው ነው በየለው ቦን ማረው የተሞሉ ናቸው እነዚህ ስለዚህ ኤ ይሆናል ማለት ነው አራተኛ ሾርት ቦን የምንላቸው ስሙ ራሱ እንደሚያሳየው አጫጭር የሆኑ ቦኖች ማለት ነው እጃችን ጣታችን አካባቢ ላይ የምናገኘው እግራችን ጣቶች ላይ የምናገኘው ሪስት ማለት የእጅ አንጓ ማለት ነው እሱ አካባቢ ላይ የሚገኙ ትንሽ የሆኑ አጥንቶች ናቸው እና እነሱ ሾርት ቦንስ ተብለው ይጠራሉ ቢ ይሆናል ማለት ነው እሺ ፓርት 3 ፊል ዘ ብላንክ ስፔስ ይላል አንደኛው ሾልደር ቦን ኮምፖዝድ ሾልደር ቦን ከምን ከምን እንደሆነ የተሰራው ምን ምን አለው ክላቪስል እና ስካፑላ ብለናል አይደለ ስካፑላ ማለት መጻፋቹ ላይ ቀጥታ ነው ያለው ክላቪስል ስካፑላ አለው ማለት ነው ሁለተኛ ላይ ራንስ ብላንክ ኢዝ ራንስ ሩ ዩር ዘ ፍሮንት ቱ ባክ ኤንድ ዲቫይድ ዘ ቦዲስ ኢኳል ራይት ኤንድ ሊፍት ሪጅን የትኛው አጥንት ነው ማለት ከላይ ወደ ታች ፍሮንት ቱ ባክ ማለት ከፊት ወደ ኋላ ራን የሚያደረግ እና ሰውነታችንን እኩል ወደ ቀኝና ወደ ግራ ክፍል የሚከፍለው የትኛው አጥንት ነው ይሄኛውን ፖዚሽን አኳያ ስናይ አግዣል እስክሌተን ና አፔንዴን ኩላር ብላል ነበር አለ ስለዚህ አግዣል እስክሌተን የምንላቸው ሰውነታችንን ወደ ቀኝ ወደ ግራ የሚከፍሉ ናቸው በእኩል ሁኔታ ማለት ነው ስለዚህ ኛው አግዣል እስክሌተን ይሆናል ማለት ነው አግዚያል የሚባለው አግዚያል እስክሌተን ይሆናል እሺ ፓርትፎር ፎር ምንድ ነው ብሪፍሊ ዲስክራይብ ይላል ዱሪንግ ሁች ስቴጅ ኦፍ ዲቨሎፕ መንዛት ዊቴንድ ቱሃፍ ሌስ ቶታል ነምበር ቦን ይ ይህኛው ማለት በየትኛው በእኛ በእድገታችን ለበል በየትኛው ሌቨል ላይ ነው ቶታል የሰውነታችን ቶታል አጠቃላይ የቦን ቁጥር የሚቀንሰው ወይም ሌስ ቶታል ነምበር ቦን የሚኖረን መቼ ነው ለምን ይላል እና ባለፈው ቪዲዮ ላይ ስናይ አንድ አዳልት የሆነ ሰው ላይ ምን ያክል አጥንት ነው አለ ያልነው ስድስት ቦን የሆነ ኢንፋንት ወይም ደግሞ የሆነ ህፃን ላይ ምን ያክል ነው ማለት ነው ወደ ሶስት መቶ ስድስት አካባቢ ነው ማለት ነው የሚሆነው እና ለምንድን ነው ያው ሌስ ነምበር ኦፍ ቶታል ቦን የሚኖረን አዳልት ሁድ ላይ ነው ማለት ነው አዳልት ሲኮን ወይም በጣም ትልቅ የሆነ አዳልት የሆነ አዋቂ የሆነ ሰው ላይ ነው ማለት ነው ቁጥሩ የሚቀንሰው ለምን ይላል ያው መጀመሪያ ላይ ያው ህፃናት ሲወለዱ ውስጣቸው ላይ ያለው አጥት የሆነ በጣም ተገጣጥሞ በጣም አደለም ፎርምድ የሚሆነው ማለት ነው ተገጣጥሞ አይደለም ግን እያደጉ በሚሄዱበት ጊዜ ያ ሁሉም አጥንት የራሱን ቦታ ቦታ ስለሚይዝ ከሌላው ጋር ስለሚጋጠም ቁጥሩ እየቀነሰ ይሄዳል ስለዚህ ቁጥሩ የሚቀንሰው አዳልት ሁድ ላይ ሲሆን ነው ሁለተኛው ደግሞ ቦኖቹ ፊውስ ስለሚያረጉ ከሌላው ቦን ጋር ፊውስ ስለሚያደረጉ ወይም ደግሞ ከሌላው ጋር ስለሚገጣጠሙ ያው ቁጥሩ እየቀነሰ ይመጣል ማለት ነው የዛሬውን ቪዲዮ ጨርሰናል ያልገባችሁ ጥያቄ ካለ ኮመንት ላይ ጻፉልኝ ያው መልሱን ኮመንት ላይ ጽፍላችኋለሁ ማለት ነው እና ቪዲዮ ከጠቀማችሁና ከተመቻችሁ ሰብስክራይብ አርጉት ላይክ ሼር አርጉት